وَقُرْآنِي <applause> حَفِظْتُمْ መልካም ዜና ከሰኔ 2011 ዓ ልደት ጀምሮ ታዳጊዎችን የአላህን ሱባን ወተላ ቃል በቃላቸው አጥንተው በሰነ መግባራቸው ልቀው በዲናዊ እውቀት ተክነው ለወላጆቻቸው እንዲሁም ለመላው ሙስሊም ኡማ የአይን ማረፊያ ሲሆኑ ማየትን ራእይ አንግቦ እየሰራ የሚገኘውና በተለያዩ መርሃ ግብሮች ማለትም በአዳሪ በተመላላሽ በኦንላይንና በክረምት መርሃ ግብር ከ1100 በላይ ተማሪዎችን ተቀብሎ ቁርአንንና የተለያዩ የተርቢያ ትምህርቶችን በማስተማር ላይ የሚገኘው ጃፈሩት ጦያር ሳልጣን ሂቭዝና የተርቢያ ማዕከል ለ2017 ዓመተ ልደት በአይነቱና በይዘቱ ለየት ያለ የዲን ትምህርትን ከቀለም ትምህርት ጋር በአዳሪ ለማስተማር ፈርቀዳም ፓኬጅ በሚል ስያሜ ያዘጋጀ ሲሆን ይህም ፓኬጅ ተግባራዊ ለማድረግ ከበድር ኮስት አካዳሚ ጋር በጋራ ለመስራት ነሐሴ 1 2016 ዓመ ልደት የጋራ መግባቢያ ስምምነት ሰነድ መፈራረም ተችሏል የጋራ መግባቢያ ስምምነቱ ጃፈር ጦያር የቁርአን ሂብዝና የተርቢያ ማዕከል የተማሪዎችን ወላጅ ውክልናን መውሰድና የዲን እስላማዊ ትምህርቶችን ማስተማር ሲሆን በድር አካዳሚ ደግሞ ዘመናዊ የቀለም ትምህርት ማስተማርን መሰረት ያደረገ ነው የፈርቀዳን ፓኬጅ ዋና ዓላማ በሀገር ውስጥና ከሀገር ውጭ ለሚገኙ ኢትዮጵያውያንና ትውልዶ ኢትዮጵያውያን ታዳጊዎች እምነታቸውን ባህላቸውንና እሴታቸውን ጠብቀው ከምዕራቡ ዓለም የሃይማኖታዊ አስተሳሰብ ተላቀው ቁርአንንና መሰረታዊ የእስልምና ትምህርቶችን እንዲሁም ዘመናዊ የቀለም ትምህርቶቻቸውን በአንድ ላይ በአግባቡ መማርና መከታተል እንዲችሉ ማድረግ ነው ለፈርቀዳን ፓኬጅ ፈርቶች ለ2017 ዓመተ ልደት አንድ ኢትዮጵያዊና ትውልደ ኢትዮጵያዊ የሆነ ሁለት የዲን ትምህርቱን ከቀለም ትምህርቱ ጋር ማስኬድ የሚችል ሶስት ከማንኛውም ተላላፊ በሽታዎች ነፃ ስለመሆኑ የህክምና ማስረጃ ማምጣት የሚችል አራት ከማንኛውም ደባል ሱስ ነፃ የሆነ አምስት የትምህርት ደረጃው ከአምስተኛ እስከ ስምንተኛ ክፍል የሆነ ስድስት ዕድሜው ከ12 እስከ 15 ዓመት የሆነ ያለም ቦታ ውስን በመሆኑ ፈጥነው ልጆን ያስመዝግቡ ጃፈሩት ጦያር የቁርአን ሂፍዝና የተርቢያ ማዕከል አሰላሙ አሌኩም ወራመቱላ ወበረካት ውድና የተከበራችሁ የሀሩ ሚዲያ ተከታታዮች ዕለታዊው ሀሩ ሚዲያ መረጃችን ተጀምሯል ከመረጃዎቹ ጋር ሲራጅ ሙሰማ ብሬያችሁ ቆያለው በሃዲያ ዞን አንሳር የቁርአን ሂብዝ ማዕከል ያስተማራቸውን ተማሪዎች አስመረቀ በማከለ ኢትዮጵያ ክልል በሃዲያ ዞን ሆሳና ከተማ አላንሳር የቁርአን ህፍዝ ማከለ በቁርአን እና በተለያዩ ዲኒ ውቀቶች ሲያስተምራቸው የቆዩትን ተማሪዎች በደማቅ መልኩ አስመርቋል የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ አቶ ጀማል አህመድ ከሚስቴር ቢልጌትስ ጋር በተለያዩ የግብርና መስኮች ላይ በትብብር ለመስራት መስማማታቸው ተገለጸ የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ አቶ ጀማል አህመድ ከቢል ኤንድ ሚሊንዳ ጌትስ ፋውንዴሽን መስራችና ሊቀመንበር ሚስተር ቢልጌትስ ጋር በተለያዩ የግብርና መስኮች ላይ በትብብር ለመስራት ተስማምተዋል ሁለቱ ኃላፊዎች በተለይም በወተትና ወተት ተዋጽኦ በዶሮ እርባታ በምርጥ ዘር ምርምር ላይ ትኩረት አድርገው በጋራ ለመስራት ነው ስምምነት የፈጸሙት አልሙረቢ የቁርአን ሂፍዝና የተርቢያ ማዕከል አራተኛ ዙር የቁርአን ተማሪዎች የምርቃትና የሽኝት መርሃ ግብር አካሄደ ሰላሳን ጨርሰው ይላል ሰላሳን ጨርሰው ሒሙን የተረዘቁ ካልሓፈዙት በልጠው ሓፍዘው የላቁ ከአላህ ቤተሰቦች ከቁርአን ሓፊዞች የተቀላቀሉ በአልሙረቢ መርከዝ ሒፍዝን አጠናቀው መብሩክ የሚባሉ አራት ወንድ ሐፊዞች ሶስቶቹ እንስቶች በድምሩ ሰባት የአልሙረቢ ፍሬዎች ይላው በሸገር ሲቲ ፉሪ ክፍለ ከተማ የሚገኘው አልሙረቢ የቁርአን ይዝና የተርቢያ ማዕከል አራተኛ ዙር የተለያዩ የዲን ትምህርቶችን ሲከታተሉ የነበሩ ተማሪዎችን የምርቃትና የሽምኝት መርሃ ግብር በታላቅ ድምቀት አካሂዷል በምርቃት ስነ ላይ ታላላቅ ውስታዞች ጥር የተደረገላቸው እንግዶች የተመራቂ ተማሪ ቤተሰቦችና በርካታ ሙስሊሞች መገኘታቸው ተገልጿል ሙጅማ አተቋ የቁራን ይብዝ ማዕከል የክረምት መርሃ ግብር የመዝጊያ ዝግጅት አካሄደ በጣም ብዙ ዶክተሮችን አፍርተናል አላ የሌላቸው ዶክተሮችን አፍርተናል በጣም ብዙ ኢንጂነሮችን አሉ አላቅ የሌላቸው ኢንጂነሮች አንድ ሰው በዲን ካልታነፀ መድረሳ ገብቶ የልም ካልወሰደ ዲናዊ ቀት ካልቀሰመ መማሩ ባዶ ውቀት እ ምንም ለውጥ የለውም አንድ ሰው ረሱል ላ ተ ክ ላ ሎኪን ነው አለ መልካም ስነምግባር ነው ይህ መልካም ምግባር የሚያዘው ደግሞ። ይህን በመውሰድ ነው በቤተል ሙጅማ አተቋ መስጂድ የክረምት መርሃ ግብር ቁርአንን ሲከታተሉ የነበሩ ከ260 በላይ ወንድና ሴት ተማሪዎች የማጠቃለያ መርሃ ግብር ተካሂዷል በህዝብ ተወካዮች ምክር ቤት አባል በተከበሩ ኡስታዝ ካሚል ሸምሱ አስተባባሪነት ተገንብቶ በአጭር ጊዜ ውስጥ አገልግሎት መስጠት በጀመረው ሙጅማ አተቋ መስጂድ ውስጥ በአዳሪና በተመላላሽ ተማሪዎች በቃይዳ በነዘርና ሂፍዝ ቁርአንን ሲከታተሉ እንደቆዩም ተገልጿል ዘምዘም ባንክ በ2030 ከአፍሪካ ቀዳሚ ባንክ ለመሆን እየሰራ እንደሚገኝ ገለጸ በሀገራችን ሙሉ በሙሉ ከወለድ ነጻ የባንክ አገልግሎት በመስጠት ፈርቀዳጅ የሆነው ዘምዘም ባንክ ዘምዘም ትናንት ዛሬና ነገ በሚል መሪ ቃል አምስት 1500 በላይ ባለ አክሲዮኖች ደንበኞችና ከሌሎች ባለድርሻ አካላት ጋር በሚሊሊየም አዳራሽ ውይይት አካሂዷል በውይይቱ ላይ የተገኙት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዚዳንት ሼ ሀጂ ኢብራሂም ቱፋ እንዳሉት ኢስላማዊ ባንኮችን ለማቋቋም ትልቅ መስዋዕትነት የተከፈለ በመሆኑ ህዝበ ሙስሊሙ በዛው ልክ አገልግሎታቸውን እንዲጠቀም ጥሪ አቅርበዋል ኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት በሁለመናው የሙስሊሞችንና የእስላሞችን መብት እያስከበረ በማስከበርም ላይ ያለ መላው ኢትዮጵያን ሙስሊሞች ጥያቄ አንግቦ ለምመለከተው አካል በግልጽ እያቀረበ ተከታትሎ ዳሞ ለማስፈጸምም እየተገ ተቋም ነው ዝም ብሎ ስሙም ብቻ ይዞ አይደለም ማንኛውም የሙስሊም መብቶች ለማስከበር የምተጋ ተቋም እስከሆነ ድረስ ባንኮቻችንም ከዚህ አንዱ ስለሆነች እንሻ አላሁ ተላ አብረን የምንሰራና ተጋግዘን ቤታችን ባንኮቻችን የምናሳድግ መሆኑን እኛም በበኩላችን እዚህ ላይ እንደምንሰራ ልገልጽላችሁ ወዳለሁ ውይይቱ ዘምዘም ባንክ ወቅት ጀምሮ እስካሁን ድረስ የሄደባቸውን ርቀቶችና በመንግስት እየተተገበሩ ያሉ የፋይናንሻል ሪፎርም መልካም አጋጣሚዎችና በባንኩ ቀጣይ ለሄድባቸው ያሰባቸውን መሰረታዊ ተግባራት ላይ ያተኮረ ነበር ዘምዘም ባንክ በሀገራችን ሙሉ በሙሉ ሸሪያ መሰረት በማድረግ የወለድ ነፃ የባንክ አገልግሎት በመስጠት ፈርቀዳሽ ባንክ በመሆን ስራ መጀመሩ ይታወቃል የዘምዘም ባንክ አክሲዮን ከብር አስር ሺህ ጀምሮ በመግዛት ሙስሊሙ ማህበረሰብ የባንኩ ባለቤት እንዲሆን ጥሪ ይቀርቧል ወጣቱ የፈጠራ ባለሙያ ኢዘዲን ካሚል በባሊ በተካሄደው የኢንዶኔዥያ አፍሪካ ፎረም ላይ ንግግር አደረገ ከ37 በላይ የፈጠራ ስራዎችን የሰራውና አሁን ላይ የሶስት ድርጅቶች ባለቤት የሆነው ወጣት ኢዘዲን ካሚል በኢንዶኔዥያ ትላንት በተካሄደው ኢንዶኔዥያ አፍሪካ ፎረም ላይ ንግግር ማድረጉ ተገለጸ ወጣቱ የፈጠራ ባለሙያ ባደረገው ንግግር በኢንዶኔሽያ ና በአፍሪካ የዲጂታል ፈጠራ ተጽዕኖና እድሎችን አስመልክቶና ፈጣን የፈጠራ ዲጂታል ምርቶች ፍላጎት በማደግ አፍሪካ በዲጂታል አብዮት ግንባር ቀደም መሆኗን አንስተዋል በተለይ ኢትዮጵያ በዲጂታል ትራንስፎርሜሽን ጉዞ አስደናቂ ምርታ እያስመዘገበች መሆኗን ና እንደ ቴክኖሎጂ ና ፕሮሞሽን ዋና አስፈጻሚ በመሆን ስለ ጉዞ ግንዛቤዎችን ማካፈል እንደቻለ ወጣት ይዘድን ካሚል ገልጿል በዝግጅቱ ላይ የዓለም አቀፍ መሪዎች የሥራ ኃላፊዎችና ባለ ሀብቶች መሳተፋቸው ተገልጿል የወልዳ ዩኒቨርሲቲ መምህሯ ሀዋ ሙሐመድ የ2024 የብሪቲሽ ካውንስል የምርምር አማካሪ ተሸላሚ ሆነች ቦሎ ዩኒቨርሲቲ የእንግሊዝኛ ቋንቋ መምህር እና በአሁኑ ሰዓት ቦሎ ዩኒቨርሲቲ የዶክትሬት ድግሪዋን በመስራት ላይ የምትገኘው ሀዋ ሙሐመድ የ 204 የብሪቲሽ ካውንስል የምርምር አማካሪ ሽልማት ተሸላሚ መሆኗ ተገልጿል መምህር ሀዋ መሐመድ በሀገራችን ኢትዮጵያ በተለያዩ አንደኛ ደረጃ ሁለተኛ ደረጃ እና መሰናዶ ትምህርት ቤቶች ላይ እንግሊዘኛ ቋንቋም ማስተማሯም ነው የተገለጸው የመምህር ሀዋ ምርምር በቴክኖሎጂ የታገዘ የትምህርት ስልቶችን ከኢትዮጵያ ሁ ተኛ ደረጃ የእንግሊዝኛ ስርዓተ ትምህርት ጋር በማዋሃድ የእንግሊዝኛ ቋንቋን ማስተማርና የተማሪዎችን ተሳትፎ ማሳደግ መሆኑና በዚህም አሸናፊ መሆኗ ተገልጿል በማዕከላ ኢትዮጵያ ክልል የአጀንዳ ማሰባሰብ የምክክር መድረክ መጀመሩ ተገለጸ በማከለ ኢትዮጵያ ክልል ባለድርሻ አካላትን ያሳተፈ የአጀንዳ ማሰባሰብ የምክክር መድረክ በዋቻም ዩኒቨርሲቲ መካሄድ መጀመሩ ተገልጿል በማከለ ኢትዮጵያ ክልል በሚካሄደው የምክክር መድረክ የተሳተፉ የሚገኙ ባለድርሻ አካላት በንዑስ ቡድን በመሆን በአጀንዳዎቻቸው ላይ ሲወያዩ መኋሉም ነው የተገለጸው በከሰዓቱ ፕሮግራም የቀረቡ አጀንዳዎችን የሚያደራጁ አምስት አምስት ተወካዮች መመረጣቸውን የኮሚሽኑ መረጃ ያመላክታል የፌዴራል መጅሊሱ የህዝብ ግንኙነት ዘርፍ ምክር ቤቱን የህዝብ ግንኙነት የሚዲያ ዘርፍ ለማጠናከር ከመገናኛ ብዙሃን ባለሙያዎች ጋር የግማሽ ቀን ውይይት አካሄደ በሀያ ሆቴል በተካሄደው በዚህ ውይይት ላይ የጠቅላይ ምክር ቤቱ የስራ አስፈጻሚ ኮሚቴ አባልና የህዝብ ግንኙነት ዘርፍ ተጠሪ ሼክ ሁሴን ሀሰን የመገናኛ ብዙሃን ባለሙያዎችና የምክር ቤቱን ጥሪ አክብረው በምጣታቸው መስጋና አቅርበው የህዝበ ሙስሊሙ ተቋም ከተመሰረተ 50 ዓመት ቢያስቆጠርም የህዝብ ግንኙነትና የሚዲያ ዘርፉ በሚፈ ፈለገው ደረጃ ያደገ አለመሆኑን ተናግረዋል ሼ ሁሴን አክለውም የህዝብ ግንኙነት ዘርፉ በአደረጃጀትና በአሰራር የተዳከመ በመሆኑ ሙስሊሞች በሀገራቸው በተለያዩ ዘርፎች የሚጫወቱት ሚና እና በኢትዮጵያ እስልምና ታሪክ ውስጥ ያላት ደማቅ አሻራ በስፋት እንዳይታወቅ ትልቅ ክፍተት እንደፈጠረ አብራርተዋል የጠቅላይ ምክር ቤቱ ምክትል ስራ አስኪያጅ አቶ አብዱልአዚዝ አሎ በበኩላቸው የጠቅላይ ምክር ቤቱ የህዝብ ግንኙነት ዘርፍ አሁናዊ ቁመናውን ለባለሙያዎቹ አብራርተው ባለሙያዎቹ በነጻ ። መንፈስ መፍትሄ የተኮር ውይይት እንዲያደርጉ ጠይቀዋል የጠቅላይ ምክር ቤቱ የህዝብ ግንኙነት የሚዲያ ዘርፍ ለማጠናከር ለውይይት መነሻ የሚሆን ሰነድ ቀርቦ ባለሙያዎቹ በቡድን ተከፋፍለው ውይይት አድርገዋል በቡድን ውይይቱ መጨረሻ ላይ ከየቡድኑ የተጨመቁ ሀሳቦች የቀረቡ ሲሆን የህዝብ ግንኙነትና የሚዲያ ዘርፍን በተመለከተ ከስልምና ባህርያት አኳያ ያሉ ተግዳሮቶች ጥንካሪዎች ስጋቶችና እድሎች የመፍትሄ ሀሳቦች መነሳታቸውም ነው የተገለጸው የሙስሊም ጤና ባለሙያዎች ማህበር ለ120 ሰዎች የነፃ ምርመራና የማማከር አገልግሎት መስጠቱ ተገለጸ የነፃ ምርመራና አገልግሎት ላይ ስድስት የጤና ባለሙያዎች መሳተፋቸውን የሙስሊም ጤና ባለሙያዎች ማህበር አስታውቋል ለካምፔኑ መሳካት የበኩላቸውን አስተዋጽኦ ላደረጉት አለም ባንክ መካከለኛ ክሊኒክ እና ዶክተር ቢላ መካከለኛ ክሊኒክ መሆናቸውን ከማህበሩ ያገኘነው መረጃ ያመላክታል የመጀመሪያው የአፍሪካ ከተሞች ፎረም በአዶ መታሰቢያ ሙዚየም መካሄድ ጀመረ የከተማና መሰረተ ልማት ሚኒስቴር ወይዘሮ ጫልቱሳኒ እንዳሉት የመጀመሪያው የአፍሪካ ከተሞችን ፎረምን እንደታዘጋጅ አዲስ አበባ መመረጧን ገልጸዋል ሚኒስተሩ አክለውን ፎረሙ ከዛሬ ነሐሴ 28 እስከ ጳጉሜ 1 ድረስ በአዶ መታሰቢያ ሙዚየም እንደሚካሄድ ተናግረዋል የአፍሪካ ከተሞች ፎረም ዘላቂ የከተሞች ልማት ለአፍሪካ ትራንስፎርሜሽን አጀንዳ 263 በሚል መሪ ቃል በአዲስ አበባ ለመጀመሪያ ጊዜ እየተካሄደ ይገኛል ኢትዮጵያ ሳታማከረኝ በህዳሴው ግድቡ ላይ ለአምስተኛ ጊዜ የውሃ ሙሌት አከናውናለች ስትል ግብፅ በጸጥታው ምክር ቤት ከሰሰች የታላቁን የህዳሴ ግድብ ግንባታ ከጅማሩ አንስቶ ባሉታዊ መንገድ ስታነሰው የቆየችው ግብጽ ኢትዮጵያ በህዳሴው ግድብ ላይ ለአምስተኛ ጊዜ ሳታማከረኝ የውሃ ሙሌት አከናውናለች በሚል በተባበሩት መንግስት ድርጅት የጸጥታው ምክር ቤት ክስ አቅርባለች በግብፅ የውጭ ጉዳይ ሚኒስቴር እንደተጻፈ የተገለጸው ይህ ደብዳቤ ኢትዮጵያ የግብፃውያንን ጥቅም በሚጻረር መልኩ የውሃ ሙሌት እያካሄደች ነው ብለዋል በሀገሪቱ የውጭ ጉዳይ ሚኒስቴር እና ለጸጥታው ምክር ቤት የቀረበ ባቀረበው ደብዳቤ ኢትዮጵያ ግብፅና ሱዳን በፈረንጆቹ ለ2015 ላይ የተፈራረሙትን ስምምነት በመጣስ የግድ ውሃ ሙሌት በተናጠል ተከናውነዋል ይህም የታችኛውን ተፋሰስ ሀገራት ጥቅም የሚጎዳ ነው ሲል ወቅሷል ጠቅላይ ሚኒስትር አብይ አህመድ ከሰሞኑ ባሰራጩት መልእክታቸው ስለ ታላቁ የህዳሴ ግድብ የውሃ ሙሌት በግልጽ የተናገሩት ሀሳብ ባይኖርም ግብፅ በጸጥታው ምክር ቤት ክስ ማቅረቧን አረብ ኒውስ ዘግቧል የተመድ የጸጥታው ምክር ቤት ከግብፅ ቀርቦለታል ስለተባላዊ ቤቱታ በይፋ እስካሁን የሰጠው ዝርዝር መረጃ ግን የለም ኢትዮጵያ በዚህ ጉዳይ ላይ ይህ ዜና እስከተጠናከረበት ጊዜ ድረስ በግልጽ የሰጠችው ምላሽም ሆነ አስተያየት የለም ቀጣይ ከውጭ ወደ መራረጥናቸው መረጃዎቻችን እናልፋለን በፍልስጤም ጋዛ ከአንድ መቶ በላይ የቁርአን አፊዞች ተመረቁ በፍልስጤም በጋዛ በሚገኘው የስደተኛ መጠለያ ካምፖች ውስጥ በቡድን በቡድን በመሆን ቁርአንን ያፈዙ ከአንድ መቶ በላይ ወንድና ሴት አፊዞች መመረቃቸው ተገልጿል በጋዛ ምንም እንኳን እስራኤል በርካታ ህፃናትና ሴቶችን ብትገድልም አሁንም በመጠለያ ካምፖች የሚገኙ ስደተኞች በቡድን በቡድን መሆን ቁርአንን በመሐፈስ ላይ እንደሚገኙ ተገልጿል የሐማስ ወታደራዊ ክንፍ አልቀሳም ብርጌድ እስራኤል ወታደራዊ ጫናዋን ከቀጠለች በጋዛ የሚገኙ ታጋቾችን ወደ እስራኤል የሚመለሱት በአስክሬን ሳጥን ነው ሲል አስጠነቀቀ። ኔታናዮ ታጋጆቹን ለማስለቀቅ ከድርግድር ይልቅ የኃይል እርምጃ መርጧል ስለዚህ ታጋጆቹ ወደ እስራኤል በህይወት ሊመለሱ አይችልም ብለዋል የአልቀሳም ብርጌድ ቃል አቀባይ አቡ ዱባ ታጋቾቹን ለሚጠብቁ የቡድን ተዋጊዎች አዲስ ትእዛዝ መተላለፉን ነው የተናገሩት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታናሆ በበኩላቸው በራፋ ቱቦ ውስጥ ተገኝተዋል የተባሉትን ታጋቾች ህይወት መታደግ ባለመቻሉ ይቅርታ ጠይቀዋል ኔታናዮ በትላንትና ሁለት በሰጡት መግለጫ ታጋቾቹን ገድሏዋል ያሉትን ሐማስ ከባድ ዋጋ ይከፍላል ሲሉ ዝተዋል ሐማስ ከፍተኛ አመራር ይዛት አልረሺ ግን ስድስቱ ታጋቾች በእስራኤል አየር ጥቃት መገደላቸው መናገራቸውን እስካይ ዘግቧል ውድና የተከበራችሁ የሀሩም ሚዲያ ተከታታዮች ዕለታዊው ሐሩም ሚዲያ መረጃችን ተጠናቋል ከመረጃዎቹ ጋር ሲራዝ ሰማ ከካሜራ ባለሙያው ሰላዲን መሐመድ ጋር በመሆን አብረናችሁ ቆየን ወሰላሙ አለይኩም ወራህመቱላሂ ወበረከቱ